ሰላም ለእናንተ ይሁን የተወደዳችሁ የጂሰስ ወንደርፉል ቴሌቪዥን ተመልካቾች። እንግዲህ የምንገኘው በወንጂ ነው። ወንጂ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አጥቢያ በተዘጋጀው ኮንፈረንስ ዛሬ ሁለተኛ ቀናችን ነው። እስኪ ደግሞ የምንወደው የቤተክርስቲያናችን ዘማሪ ጌታ ይክበር ከኔ ጋር አለ። በዚህ ኮንፈረንስ ላይ በመገኘቱ ምን እንደተሰማው ይነግረናል። ከኛ ጋር ጥሩ ጊዜ። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዘማሪ ጌታ ይክበር ገዛኝ ባላለው ከጂሰስ ወንደርፉል ዛሬ በወንጂ ከተማ ላይ እግዚአብሔርን ለማምለክ ተገኝተናል ከእናንተ ጋር። በትላንትናው ዕለት በሰኔ 29 ይህ ኮንፈረንስ ጀምሯል። እግዚአብሔር ድንቅና ተአምራትን አድርጎልናል። በጣም በርካታ ሰዎች ወደ እግዚአብሔር መንግስት መጥተዋል። ብዙዎች ከአጋንንት እስራት ነፃ ወጥተዋል። ብዙዎች የእግዚአብሔርን ምዕረት ያገኙበት ከእግዚአብሔር ጋር የተገናኙበት ቀን ሆኗል። በጣም ድንቅና ደስ የሚል ታይም አሳልፈናል። ሁላችሁም ወደዚህ እንድትመጡ በጌታ ፍቅር ጠይቃችኋለሁ። ሁላችሁም የዚህ በረከት ተካፋዮች እንድትሆኑ እንጋብዛችኋለን። ሻሎም። ስሜ ግዛው ካሴ ነው የሚባለው። የምኖረው እዚህ ወንጂ ነው። ወንጂ ስኳር ፋብሪካ ነው የሚሰራው። የማመልከው ወንጂ ሙሉ ወንጌል ነው። በዚህ ይህን ኮንፈረንስ በማየቴ ወደዚህ መጣ። ይህን ኮንፈረንስ በማየቴ በመምጣቴ በጣም ተደስቻለሁ። በዚህ ቤት በዚህ ክልል ውስጥ ኮንፈረንሱ መደረጉ እጅግ በጣም ጥሩ ነው። ለሚመናዎቹ ብዙ መርገምን ይሰብራል ብለን እንገምታለን። ከዚህ በኋላ ደግሞ በዚህ ምድር ላይ የነበረው እርግማን ይሰበራል ብለን ነው የምንገምተው። ይሄንን እግዚአብሔር ነው ያመጣልን፣ ጊዜውን ጠብቆ ያመጣልን። እግዚአብሔር ይመስገን ነው የምለው። ጥሩ ነገር ነው የመጣው። ለህዝባችን ጥሩ ነገር ነው የመጣው። ለምድራችን ጥሩ ነገር ነው የመጣው። ወቅቱ ነው አሁን። ይሄ ወቅት ደግሞ የእግዚአብሔር ጊዜ ነው። ይሄ ቤተ ክርስቲያን ወደዚህ ሲመጣ ማስታወቂያውን ስናይ ሁላችንም ደስ ብሎናል። ከአጋንንት በስተቀር ሌላ ሰው ደስ ብሎታል። ምክንያቱም ሰው መለወጥን ይፈልጋል፣ ማደግን ይፈልጋል፣ መቀየርን ይፈልጋል። እንደነበረ መቆየት አይፈልግም። በዚህ ምክንያት በጣም እጅግ በጣም ደስተኛ ነኝ። ገነት ወልደ ሚካኤል እባላለሁ። እኔ ከዚህ ሸዋ የሚባልበት አለ፣ ወንጂ ሸዋ ነው የሚባለው። ከወንጂ ሸዋ ከመሰረት ክርስቶስ ቤተክርስቲያን የመጣሁት መጣ በሰማን ሰዓት ብዙ ነው ደስ ያለን። ለምን እዚህ ምድራችን ላይ ወንጂና ወንጂ ሸዋ ምንም የሚለየው ነገር የለም። ነገር ግን ይህንን መሰረት እንዲጥል በጌታ ፊት የጠየቅን ጥያቄ ነው። አዲስ አበባ ላይ ብዙ ነቢያቶች አሉ፣ ወንጂ ላይ ግን አንዲት ነቢያት ብቻ ናት ያለችው። እግዚአብሔር ደግሞ እድሉን ሰጥቶ ዛሬ ነቢያችን እዚህ ማጥቢያውን ዘርግቷል። በዚህ ስፍራ ደግሞ መታችሁ ማገልገላችሁ ለእኛ ትልቅ ነገር ነው። ብዙ በአብዛኛውን ደግሞ ይሄ ነገር እኛ በእንትን ነበረ፣ በቡድን ነበረ የምንሄደው አዲስ አበባ። የተለያዩ ቤተ ክርስቲያናትን ስንሄድ በግሩፕ ከወንድሜ ሁሴን ጋር እየሆንን ብዙ ወገኖቻችን እዚህ ወንጂ ምድር ላይ አሉ። ዛሬ ግን ያቀርቶ ያ ሁሉ እንትን ብሎ አንድ አጥቢያው እዚህ በመዘርጋቱም የልመናችን የጸሎታችን ውጤት ነው። ነቢያችን ደግሞ በገባልን ፕሮሚስ ባለፈው ሲመጣ አይመጥናችሁም ነው ያለን። የአንድ ቀን ማምሻው ላይ ነው በመቶ የነበረው። ዛሬ ደግሞ በሰፊው በሶስት ቀን ሊያገለግለን በገባው ቃል መሰረት ወደዚህ ምድር እንዲረግጥ እሱም ሆኖ ከሱ ስር ያሉ ሰዎች እንዲመጡ የጌታ ፍቃድ በመሆኑ ደስተኛ ነው። ስሜ ታደሰ ኑሪ እባላለሁ። እዚህ ወንጂ ስኳር ፋብሪካ ሰራተኛ ሲሆን የሰራተኛ ማህበሩ ዋና ጸሐፊ ሲሆን ህብረት ማደርገው ወይም የማመልከው በመሰረተ ክርስቶስ ቤተ ክርስቲያን ነው። እግዚአብሔር ይመስገን። የእግዚአብሔር መንግስት እንዲሰፋ ነው እኛ የምንፈልገው። በህብረት በአንድነት መስራታችን የዚህ የጥርቁን ስራ ከማፍረስ አኳያ ትልቅ ተጽዕኖ ነው የፈጠረው በመናፍስቱ ዓለም ላይ። እዛ መሆኑ የድንቅ ስራ ዓለም አቀፍ ወይም ጂሰስ ወንደርፉል ቤተ ክርስቲያን እዚህ መመስረቱ በጣም ትልቅ ለውጥ ነው ያመጣው። ምክንያቱም ብዙ አዳዲስ ነፍሳት ወደ ጌታ ሲመጡ እናያለን። አንዱ ትልቁ ትርፋችን እሱ ስለሆነ እጅ ለእጅ ተያይዘን ነው የምንሰራው። ወደፊትም አሁንም ትልቅ ለውጥ አለ።
በተለያዩ አጥቢያዎችም ያለው ፕሮግራም ጋር ተጨማሪ ሆኖ ይሄኛው ትልቅ በመንፈሳዊ ነገር ትልቅ ለውጥ እያመጣ ያለበት ሁኔታ ነው የተፈጠረው። እኛም እንደ አብያተ ክርስቲያናት ወይም እንደ ኢየሱስ ክርስቶስ ቤተሰብ በማንኛውም ሁኔታ ትልቅ ተጽዕኖ እየፈጠረ ነው በመናፍስቱ ዓለም ላይ ትልቅን ነገር ያመጣል። ወንጂ መድር ላይ ብዙ ምሁራኖች ብዙ እንትኖች ወጥቷል። ነገር ግን አሁን የእግዚአብሔር ሰው እቺን ቤተ ክርስቲያን እኛ ጋዚ በመትከሉ በሩቅ ያየነውን ነቢያቶችን በመድራችን ላይ እንዲበቅሉ ያደርጋል። የመድራችን ቀንበር ይሰበራል። ወንጂ ብዙ ነገር አለ። ሰፊ ቦታ ነው ያላት። የተቀበሩ ነገሮች ይወጣሉ። የአጋንንት ስር መሰረቱ ይጠፋል። እንደውም ይሄንን እኔ አሁን እዚ ተነሳ እንጂ በጣም ለየት የሚያደርገው ከሌሎች ነቢያቶች ተተኪን ያፈራል። በጣም በጣም ደስ የሚል ነው። ተተኪዎችን ነው የሚያፈራው እና ከስሩ ያሉት እጅግ ብዙ ተተኪዎች አሉ። እግዚአብሔር ይባርከው ነብይ እስራኤል ዳንሳ ወይም ሐዋርያ እስራኤል ዳንሳ እግዚአብሔር ይባርከው። በጣም ነው እጅግ ደስ የሚለን። ደግሞ ያሉት እድሜያቸው ራሱ በሚያስፈልግበት እድሜ ክልል ውስጥ የሚያፈራቸው ብዙ ነቢያቶች በዛ በገና በወጣትነት ያሉ ስለሆኑ ብዙ መስራት የሚችሉትን ነው እያፈራ ያለው። ይሄ ከሌሎቹ ለየት የሚያደርገው ነው። ነቢዩም ነቢይ እስራኤል ዳንሳም በጣም ዝቅ ብሎ ማለት የራሱን ክብር ሳይፈልግ እዚህ እንኳን ስቴዲየማችን እዚህ ወንጂ አጠቃላይ ሁለገብ ስቴዲየም ስናየው በቃ የትም ስፍራ ሆኖ ዝቅ ብሎ የሚያገለግል ነው። በቃ ቦታ ተመቻቸ አልተመቻቸ ብሎ የቦታውን ሁኔታ ሳይጠይቅ ሳማርጥ አፈር ላይም የትም ሳር ላይም እየሄደ እንደ በቃ የስጋውን ነገር ትቶ የሚያገለግል አገልጋይ በመሆኑ እጅግ ደስ የሚል ባህሪ ነው ያለው። እግዚአብሔር ይባርከው። በጣም ነው በአገልግሎት የተደሰትንበት። እኔ እስከ ዛሬ ድረስ እጅ ተካፍዬ አላቅም፣ ግን በቴሌቪዥን አያለሁ። በቴሌቪዥን ሁል ጊዜ ያለው በጣም ከሚደሰትበት የሐዋርያ አገልግሎቶች በዚህኛው እደሰታለሁ። ምክንያቱም ምንድን ነው በዚህ በሐዋርያው ላይ ስናይ በሐዋርያ እስራኤል ዳንሳ ላይ የምመለከተው ነገር ምንድን ነው? የጸጋን ሼር ማድረግ ነው። በዚህ ደግሞ በጣም እጅግ በጣም ብዙዎቹን ሲያሳድግ ስለማየው በብዙዎቹ መንፈሳዊ እንትንን ማካፈል እያካፈለ መንፈሳዊ ስጦታውን እያካፈለ በውስጡ ያለውን ጸጋውን እያካፈለ አገልጋዮቹን በማሳደጉ እጅግ በጣም ደስ ብሎኛል። በጣም እደሰትበታለሁ። ሁሌ አየዋለሁ በቴሌቪዥን። አዎ ተካፍያለሁ። አንድ ጊዜ አዋሳ አጥቢያ በነበረው በጂሰስ ወንደርፉል ቤተክርስቲያን ዓለም አቀፍ ቤተክርስቲያን ተካፍያለሁ አገልግሎቱን። ከዛም በበለጠ ደግሞ በቻናል ሁልጊዜ እከታተላለሁ እና በጣም ጥሩ የአገልግሎት ጊዜ ነበር። አዋሳም በነበረው ፕሮግራም ብዙ እግዚአብሔር ድንቅ ስራዎችን ሲሰሩ አይቻለሁ። በጣም ደስ የሚል አገልግሎት ነበረ በዛን ወቅት። በቻናል ሁሌ የምከታተላለሁ። እንግዲህ ድንቁ ኢየሱስ ወደዚህ መጥቷል። ድንቁ ኢየሱስ ድንቅ ያረጋል፣ አሁንም ድንቅ ድንቅ ያረጋል ብዬ ገምታለሁ። እግዚአብሔር ይባርካችሁ። ተባረኩ። ድንቁ ኢየሱስ ድንቅ ያደርጋል፣ ወደፊትም ዛሬም ነገም ድንቁ ኢየሱስ ድንቅ ያደርጋል። በከተማችን፣ በክልላችን፣ የአካባቢ ብሔር ብሔረሰቦች እንደዚሁ ብዙ የአጎራባች ቀበሌዎች የሚገኙበት አካባቢ ስለሆነ ከዚህ በኋላ ለዚች ከተማ አዲስ ነገር ይደረጋል፣ አዲስ ነገር እናያለን። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። እንግዲህ የተወደዳችሁ የጂሰስ ወንደርፉል ቴሌቪዥን ተመልካቾች፣ ወንጂ ካሉ ቅዱሳን ጋር ያደረግነው ቆይታ ይሄንን ይመስል ነበር። ብዙዎቹ ደስተኞች ናቸው፣ በጣም ተባርከዋል። እኛም እግዚአብሔር በዚህ በነበረን ኮንፈረንስ ላይ ዛሬ ሁለተኛ ቀን ነው፣ ብዙዎችን ወደ ጌታ ቤት መጥተዋል። ብዙዎች ከአጋንንት እስራት ተፈተዋል። ጌታ መልካም ጊዜን ሰጥቶናል። እግዚአብሔር ስም የተባረከ ይሁን። እንግዲህ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ወንጂ አጥቢያ አለ። ምናልባት በዚህ ጊዜ ይህንን ፕሮግራም እያያችሁ ያላችሁ፣ በወንጂና አካባቢው ያላችሁ ይህንን ፕሮግራም መታችሁ እንድትካፈሉ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ወንጂ አጥቢያ እየተገኛችሁ የድንቅና የተአምራቱ ተካፋይ እንድትሆኑ በዚህ አጋጣሚ ጋብዛችኋለሁ። ድንቁ ኢየሱስ ድንቅ ያደርጋል።